የሚመጡ ከሆነ የሚሉትና የሚፈጥሙት አይነት ሆኖ ከተገኘ ትንሽ ፎይታ ይገኛል የሚል ግምት ካለ ሊኖር ይችላል ከሚል በስተቀር ሌላ መቶ በመቶ ይሆናል የሚል ሀሳብ የለንም። አቶ ሙላቱ እንደው በይዘትም አንጻር እስካሁን ከነበረው የተለየ ነው ማለት ይቻላል? ተራማጅ የሆነ መግለጫ ነው፣ የአጠቃላይ ኢትዮጵያን ችግር የተመለከተ ነው። በክልል ፓርቲ ደረጃ እንዲህ አይነት መግለጫ መውጣቱ በራሱ ለቀጣይ ጥሩ ነው የሚሉ ወገኖች አሉ። በፊት ከነበረው የተለየ አይደለም ማለት እንችላለን? በአነጋገር ደረጃ ሁልጊዜ ይሄ ነው። በተግባር ካልታየ እና ሰው ሁልጊዜ ዲስኩር የሚናገር ከሆነ እና ዲስኩሩ ተግባራዊ መሆን ካልቻለ ሁልጊዜ ችግር ነው። ለምሳሌ አይል በምንም አይነት ቅድመ ሁኔታ በፖለቲካ ምክንያት የታሰሩትን ሰዎች እንፈታለን ተብሎ በአሁኑ ጊዜ ገጠመን ኢቭን በቀለ ገርባን ተጨማሪ አንድ አመት ሁሉ ፍርድ የፈረዱበት ውሃ ቀጠነ የሚባልበት ስርዓት ውስጥ ነው ያለን እና ስለዚህ ለመቀየር የሚፈለገው ነገር ሁሉ የሚነገረውና የሚደረገው በተግባር ለየቅል ሆኖ ነው የሚታየን እና ስለዚህ እውነት ሆኖ ማመኑም ለመቀበልም አስቸጋሪ የሆነብን ነው። ይሄ ነው ጥርጣሬያችን። አቶ ሙላቱ እንደው በመግለጫው ላይ በሀገር ውስጥም በውጭ ሀገርም ለሚገኙ የመንግስት ተቃዋሚዎች ጥሪ ተደርጓል። በኦዴድ በኩል በማንኛውም መልኩ የሚታገሉትን ተቀራርበን ለመስራት ዝግጁ ነን ብለዋል። ይሄ በክልል ደረጃ እንዲህ አይነት ጥሪ ቢደረግም በዋናው በፌዴራል መንግስት ግን በቃላቸው መሰረት እየተገኙ አይደለም። በእርግጥ ኦህዴድ ለውጥ እያመጣ አይደለም? እንግዲህ ስናየው ኦህዴድ ለየት ብሎ ከኢህአዴግ ምክር ቤት ለየት ብሎ እንደዚህ አይነት ጥሪ ሲያደርግ ይሄ የመጀመሪያ ጊዜው ነው። ከኢህአዴግ ልዩ የሚያደርገው ነገር እንግዲህ ራሴን አጠናክሬ ለወደፊት እቀጥልበታለሁ ከሚል አንጻር ነው አሁን እየተደረገ ያለው። ባለፈው ጊዜ ኢህአዴግ ማዕከላዊ ኮሚቴ ሊቀመናብርቶቹ ያስተላለፉት መግለጫ በአጠቃላይ የኢትዮጵያን ሰፊ ህዝብ ይቅርታን ጠይቃለን ለተደረጉት ሁሉ ጥፋት እኛውንን እና ስለዚህ ይህን እናስተካክላለን ተብሎ እስካሁን ድረስ ምንም የተደረገ የለም። ወደ ሁለት ወር ሊሆነን ነው። ከእስር ይፈታሉ የተባሉ ሰዎች ከእስር አልተፈቱም። እኛ የምንለው በጠቅላላው በኢትዮጵያ ውስጥ የስርዓት ለውጥ እንዲመጣ ነው። የስርዓት ለውጥ መምጣት ካልቻለ የሚደረጉትና የሚነገሩ ነገሮች ራስን ከማታለል በስተቀር ተግባር ተለውጦ ይሄ ነው ተብሎ የሚጨበጥ ነገር እስካሁን አልተገኘም እና ለምሳሌ አይል ሰዎችን በገፍ የገደሉ ከጠራራ ፀሐይ እንደ አውሬ አባሮ ደም ያፈሰሱ እነዚህ በሙሉ ህግ ፊት ይቀርባሉ የሚል ነበረን። ይሄ አልተደረገም እና ህዝባችን አሁንም ቢሆን በየቦታው አሁን በቅርብ ጊዜ ሰምታችሁ እንደሆነ አምቦ አካባቢ 11 ሰዎች በስኳር ምክንያት የተገደሉ ሰዎች አሉ እንደምታውቁት እና አሁንም በከፍተኛ ችግር የሆነው በኢትዮጵያ ሶማሌ እና በኦሮሚያ መካከል ሰዎች ዝም ብሎ በታጣቂዎች ከቤት ንብረታቸው የተፈናቀሉ ሰዎች ሁምዳ ላይ ናሉ። ይህም መመለስ እስካልተቻለ የህገ መንግስቱ ካልተከበረ እና መንግስቱ ህገ መንግስቱን አክብሮ ማስከበር ካልቻለ እንዴት ነው የሚሆነው? ይሄ ነው ግራ የገባን ያለው እና ስለዚህ ጥርጣሬያችን ተገሳር ነው። አቶ ሙላቱ በተለይ ከትግራይ ህዝብ ነጻ አውጪ ግንባር ከህወሓት በተለየ አቋም ላይ ይገኛል። የህወሓት አፍቃሪ የሆኑ የማዕከላዊ ኮሚቴ አባላትንም አሰናብተዋል። በኦሮሚያ ክልል ውስጥ ያለውን ህገወጥ የሆነ የንግድ ስርዓት ለማስተካከልም ቆርጦ ተነስቷል። አንድም የህወሓት ድርጅቶች ናቸው በኦሮሚያ ክልል ሀብቱን በመውሰድ ያልተገባ ጥቅም ሲያገኙ የነበሩትና እንዲህ አይነት ቁርጠኛ ውሳኔ መወሰን በራሱ አንድ ምልክት ነው የሚሉ ወገኖች አሉ። እናንተ በተደረገው ጥሪ መሰረት አብራችሁ ለመስራት የምትችሉበት እድል አለም? እኛ አብረን እውነት ነው ብለን ተቀብለን መስራት የምንችለው የሚናገሩት ነገርና የሚያደርጉት ተግባር በተግባር ሲታይ ብቻ ነው። ለምሳሌ ሰዎቹን መለዋወጥ፣ አንዱን ከላይ ወልዶ ሌላውን ሽሮ ሌላውን ሹሞ የሚመጡ ነገሮች የተለመዱና ከአሁን በፊት ስናይ የነበረው የ26ቱ አመት ጉዳይ ነው። ስንት ሰዎች ተወርደዋል፣ ስንት ሰዎች ወደ ላይ ወጥተዋል፣ ስንት ሰዎች እየመጡም እየሄዱም ያሉ ነገር ነው። እኛ ያለን ችግር ከስርዓቱ ካልሆነ በስተቀር ከግለሰቦች ጋር አይደለም። ግለሰቦች ብለዋወጡ ስርዓቱ በዛው እንዳለ በዛው ፎርሙላ ነው ሁሉም የሚሰራው እና እስኪሰለቸው ድረስ የሚሄድ ይሄ ደግሞ ለኢትዮጵያ ህዝብ ጥቅም የለውም እና ይቺን ሀገር አንድነቱን ጠብቆ አብሮ ለመሄድ ቁጭ ብሎ አንድ ላይ መጥቶ የሀገሪቷን ችግር ሊፈቱ የሚችሉ ተቃዋሚ ኃይሎች በአንድነት መጥቶ በአንድ መድረክ ላይ የዚችን ሀገር ጉዳይ መነጋገር እስካልተቻለ ድረስ ይፈታል ብሎ ችግሩ ይቀለላል ብሎ አሁን ባለው ስራ የሚቻል አይመስለኝም። አሁን የግለሰቦች ለውጥ ብቻ አይመስለኝም፣ አጠቃላይ አቅጣጫ ለውጥ ነው ያደረገው። ይሄ አጠቃላይ የአቅጣጫ ለውጥ ሌሎች ተቃዋሚዎችን በአዎንታዊ መልኩ እየተመለከቱት ነው። ለምሳሌ በውጭ የሚገኘው የኦሮሞ ዴሞክራቲክ ግንባር ኦዴግ በአዎንታዊ መልኩ ተቀብሎታልና ይህንን አዎንታዊ የሆነውን አቅጣጫ በተግባር እስኪለወጥ ድረስ
መጠበቁ አንድ ነገር ነው ግን አብሮ ለመስራት በእናንተ በኩል የሚደረግ ጥረት ይኖራል ይሄ ወደ ተግባራዊነት ለመለወጥ እኛ ሁልጊዜም ጥሪ ስናደርግ የሰላም ጥሪ ሁሉ ስናደርግ ነበረ በየጊዜው ከ25 ዓመት ጀምሮ አብረን እንስራ በመከራረብ አብረን እንስራ ብለን ጥሪ ስናደርግ ቆይተናል በሰላማዊ መንገድ ችግሮችን ለመፍታት ከሚመጡ ሰዎች አካላት ጋር ሁሉ ጋርም አብረን ለመስራት ዝግጁ ነን እኔ የምለው ግን የሚደረገው በዚህ ስርዓት ውስጥ ይሄ በየጊዜው የሚነገሩ ነገሮች ናቸው በተግባር ስናይ ግን ለየት ያለ ነውና ወደ እውነትነት የሚለውጡት በጥርጣሬ አይን ስለምናይ ነው እንጂ የተሰጠው መግለጫ ጉድለት አለበት አይደለም እንዲያምኑ ባጠቃላይ ማሰሪያው እዛው ላይ ራሳችንን ያጠናክረን እንደገና ለሚቀጥሉት 26 ዓመት እንዘጋጅ ሚል ነው ሁሉ መግለጫውን በየአካባቢው ብታወጡ ማሰሪያው ይሄ ነው ነገር ግን ለምን ያጽፈን በአንድነት በጋራ ዲሞክራሲን መሰረት አድርገን ህገ መንግስቱንም አክብረን አስከብረን ከሌሎች ብሔረሰቦች ሁሉም ነጻነታቸው እኩልነታቸው ተረጋግጦ ሁሉም በአንድነት ኢትዮጵያውያን የሚሳተፉበት መድረክ ፈጥረን ምርጫ ቦርዱ ራሱ አቶ ሙላቱ እንግዲህ ሁሉ ነገር በአንድ ጊዜ የሚሆን አይደለም አሁን ኦህዴድ በስልጣን ላይ ካለው ዋናው የህዋት አገዛዝ አንጻር አንዳንድ ምልክቶችን እያሳየ ነው ያለ ክልሉ መንግስት ፍቃድ መከላከያ አይገባም የሚል ውሳኔ ላይ ደርሷል በዚህም ፍጥጫ ውስጥ ናቸው ነገሮች በሂደት ውጤት ሊያመጡ ይችላሉ ተብሎ ሁሉን ነገር በአንዴ እንዲያደርግም አይጠበቅም የሚል ወገኖች አሁን የታዩት ምልክቶች ወደፊት ኦህዴድ የህዝብ ድምጽ የሚሰማበት የህዝብ ኃይል የሚመሰከርበትን ውሳኔ ነይ ይቀበላል ከሚል በተስፋ ይጠብቃሉ እናንተ ሁሉ ነገር በአንድ ጊዜ ይሆናል ብላችሁ ከወዴት ተጠብቃላችሁ ይችላልችሉ ሁሉ ብታይ ጥሩ ነበር አሁን እንደም የጠየቋቸው የመብት ጥያቄዎች ቆይ መሰረታው ለምሳሌ የኛ ጽፈት ቤት በየቦታው ተዘርቷል ይሄን ለመፍፈት ፈቃደኛ ከሆኑ ሌሎች አብሮ ለመስራትም ከእንግዲህ ወዲህ ነፃ የሆነ ምርጫ ለማድረግ ዝግጁ ከሆኑ እነዚህ ሁሉ ከሚነገሩ ፈቃድ ከምናየው በስተቀር በተግባር አላየንምና በተግባር እስኪተረጎም ድረስ ይሄንን እንትን ነው ብለን ድጋፍ መስጠቱ ዛሬ የተቀበልነው ነገ ደግሞ ወደ ይሄ ነው ለማለት በጣም አስቸጋሪ ነው ይሄ ከነበረ ዳታ ከነበረን 5 አመት ሙሉ ስናየው የቆየ ነው አንፃር ነው እኛ አሁንም የምናየው እነታ ዲሞክራቲክ ግንባር ኦዴግ የስራ አስፈጻሚ ኮሚቴ አባልና ቃል አቀባይ በጣም አመሰግናለሁ የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ መግለጫ አውጥቷል የማዕከላዊ ኮሚቴ ስብሰባውን ካጠናቀቀ በኋላ ያወጣው መግለጫ በውጭ ሀገር ለሚገኙ ጨምሮ የተቋሚ ኃይሎች ጥሪ እንዳደረገ ነው የታወቀው እናንተም ይህን በተመለከተ የመልስ መግለጫ አውጥታችኋል እስቲ ስለ መግለጫችሁ ባጭሩ ግለጹልኝ በቅድሚያ ለድሉና ለግብዣ በጣም አመሰግናለሁ እንደጠቀስከው የኦህዴድ ማዕከላዊ ኮሚቴ 10 ቀናት የፈጀ ስብሰባ ሲያካሄድ ቆይቶ በመጨረሻ ያንን ሰፊ መግለጫ አውጥቷል ከመግለጫዎቹ አንዱ እኛ ደግሞ መርት ሰጠንበት ከሁሉም ተቃዋሚዎች ጋራ በሚግባባበት ወይም በሚግባቡበት አገራዊ ጥያቄዎች ላይ ከሁሉም ጋር ያለምንም ቅድመ ሁኔታ እንሰራለን እና ድርጅቶችም አገር ቤትም ያሉ ውጭ አገር ያሉ ከኛ ጋር እንዲሰሩ ጥሪ እናደርጋለን የሚለውን ነው እኛም ፈቃደኛ መሆናችንና ይህን ጥሪ መቀበላችን በመግለጽ ያንን የፕሬስ ሪሊዝ ያወጣ ነው ይሄ አዲስ ነገር ነው ሊደገፍ የሚገባው ብለን ነው የምናምነው ሁሉም እንደሚያውቀው ይሄ አዲሱ የኦፒዲዮ አመራር ለመጀመሪያ ጊዜ በነጻ በድርጅቱ አባላት ተመርጦ አመራር ላይ መጣ ጊዜ ጀምሮ በጣም የሚደገፉ እርምጃዎችን እየወሰደ መጥቷል ለኦሮሞም ለኢትዮጵያም ጠቃሚ የሆኑ ብለን የምንላቸውን ሁኔታዎች እያሳዩ ነው እና ይሄ መደገፍ አለበት ብለን ነው የምናምነው አዲስ ነው ያልኩት ምንድን ነው በተለይ ለመጀመሪያ ጊዜ አንድ ስልጣን ላይ ያለ ፓርቲ ከማንኛውም ተቃዋሚ ድርጅት ጋር አገር ቤትም ካለ ውጭም ካለ ጋራ ለመስራት ፈቃደኛ ነን ከኛ ጋር ስሩ ብሎ ጥሪ ሲያደርጉ ትልቅ ነገር ነው የሚፈልገውም ይሄ ነው ሁሉም ድርጅቶች ወደው አይደለም ከሀገር የወጡት ወደው አይደለም በተለያየ የትግል መልክና ተቋሞች የተሰማሩት እንዲህ አይነት ሁኔታ ከተፈጠረ በመንግባባባቸው ሀገራዊ ጉዳዮች ላይ መስራቱ የኛም ፍላጎት የኛም አቋም ስለሆነ ነው እንቀበላለን የውሳኔያችሁ ትክክለኛ አቅጣጫ ነው ብለን ያንን መግለጫ ያወጣ ነው
ዶክተር በያን ይሄ ነገር አዲስ ነው የሚል ነገር አንስቷል። ነገር ግን ከዚህ በፊት አቶ መለስ ዜናዊ በመሳሪያ ያነሱት ጭምር ህገ መንግስቱን ተቀብለው የሚሰሩ ከሆነ እኛም ዝግጁ ነን ብለው አንድ ወቅት ላይ ጥሪ አድርገው አስተውሳለሁ። እርሶንም ቃለ መጠይቅ አድርገን ህገ መንግስቱ የሚለውን ነገር ቢተውት ይሻላል ብለው እንዳጣጣላችሁ አስተውሳለሁ። አሁንም ቢሆን ኦህዴድ ያወጣው መግለጫ በህገ መንግስቱ ጥላ ስር እንደሚሆን ይታመናልና አዲስ ነገር አይደለም። መሬት ላይ ሳይረግጥ ባረገጠው ኔታም በቃል ብቻ በተገባ ቃል ኪዳን መነሻ አድርጋችሁ ፍቃደኛነታችሁ ማሳየታችሁ አልፈጠነም ወይ የሚሉ ወገኖች አሉ። ለዚህ ምላሽ አላችሁ? አንደኛ ይሄ ነገር አዲስ ነው። ያለምንም ቅድመ ሁኔታ አገር ቤቱም ካሉ ውጭም አገር ካሉ ድርጅቶች ጋራ ለመስራት ፍቃደኛ ነኝ ሲባል ይሄ አዲስ ነው። አንድ ከዚህም ቀደም የኢህአዴግ ስራ አስፈጻሚ ኮሚቴ እንዲሁ የፖለቲካ ምህዳሩን ለማስፋት ከተቃዋሚ ኃይሎች ጋር ሁሉ ንግግር እንጀምራለን የሚል ሀሳብ እንደገለጹ እናስታውሳለን። ይሄ ያንን ይዞ ነው የበለጠ ወደፊት የሄደው። ቅድመ ሁኔታዎች ያላስቀመጠ በመሆኑ አዲስ ነው ብለናል። ከዛም ባሻገር የአሁኑ ሁኔታና ቀደም ባለው ጊዜ እነ መለስ ዜናዊ ያሉት ነገር በጣም የተለያየ ሁኔታ ነው ያለው። አሁን ህዝቡ በከፍተኛ ደረጃ ለመብቱ፣ ለክብሩ፣ ለነጻነቱ እየታገለበት ያለበት ሁኔታ ነው ከወትሮው በጣም በበለጠ። ሁለተኛ ደግሞ እንደምናየው ኦፒዲኦ የራሱንም እኩልነትና ነጻነት አሰብ እያደረገ ለሱም እየታገለ እና ከሌሎችም ጋራ መታገሉ መተባበሩ ለሀገርም ለዲሞክራሲ መስፋፋት ይጠቅማል ሲሉ በጣም ፖዚቲቭ የሆነ መልስ መስጠት ተገቢ መስሎ አምነናል። አልፈጠነም ወይ? አይ አልፈጠነም። መቼ ነው ይሄ ነገር ልክ የሚሆነው? እንዲያውም እነሱንም መደገፍ ይሄን ነገር የሚደገፍ መሆኑን ለመግለጽ የሰጠነው መግለጫ እየፈጠነ አይደለም። አዲስ ሁኔታ እየተፈጠረ ያለ መሆኑን ስለሚያሳየን እነሱን መደገፍ አለባቸው ብለን ስላመንን ነው ያንን መልስ በአስቸኳይ ይሁን በአፋጣኝ መልስ ይሁን ለማውጣት የወሰን ነው። አልፈጠነም፣ ትክክለኛ ነው የሚል አቋም ነው ያለን። ዶክተር በያን በአገር ቤት የሚገኘውን የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችንም አነጋግረን ነበረ። እነሱ በጥርጣሬ እንደሚያዩት ላለፉት በርካታ ዓመታት ተመሳሳይ ቃል ሲገባ ነበረ፣ መሬት ላይ የወረደ በተግባር የሚታይ ነገር ባለማየታችን ለዚህኛውም በጥርጣሬ ነው የምንመለከተው። ለምሳሌ ኦፌኮ ጽህፈት ቤቶቹ እስካሁን የተዘጉባቸው በርካታ አካባቢዎች አሉ። በሺዎች የሚቆጠሩ የኦሮሞ ተወላጆች በእስር ቤት ነው የሚገኙት፣ እነ በቀለ ገርባን ጨምሮ። የሚታይ ወደ ተግባር የሚለወጥ ከምርም ከልብም መሆኑን የሚያሳይ ነገር ባላየንበት ሁኔታ መግለጫውን ለመቀበል ፈቃደኛ አይደለንም ሲሉ ገልጸዋል። ትክክል አይደሉም? መጠራጠር ተገቢ ነው። ምክንያቱም የኢህአደግ የ26 የ27 ዓመት አገዛዝን ስለምናውቀው አመላቸውንም ሁሉም ህዝብ ስለሚያውቀው መጠራጠሩ ተገቢ ነው። አንድ ሁለት ይሄን የህዝብ ጥርጣሬ ማስወገድ ሸክሙ በርደኑ ኢህአደግና ኦፊዲዮም ላይ ሁሉም ላይ ነው ያለው። ይሄንን መጠራጠር ለማስወገድ በጣም እምነት ገንቢ የሆኑ እርምጃዎች፣ ቃል የገቡትን ተስፋዎች በአስቸኳይ ተግባራዊ ማድረግ አለባቸው። እነሱም አንደኛ በእስር ቤት እየተንገላቱ ያሉ የፖለቲካ እስረኞችን፣ ጋዜጠኞችን በሙሉ በአስቸኳይ ያለምንም ቅድመ ሁኔታ መፍታት አለባቸው። ሁለተኛ አፋኝ የሆኑ ህጎች አሉ። ይሄ የጸረ ሽብር ህጎች፣ የትሬሱ ህግ፣ ይሄ ህዝባዊ የሆኑ ድርጊቶች እነኝን የመሳሰሉ በጣም አፋኝ ጸረ ሰብአዊ መብቶች የሆኑ ህጎች አሉ። እነኛን ማስወገዱ እምነት ገንቢ ነው ብለን እናምናለን። ከዛም በተረፈ ዛሬ በየአካባቢው ኢህአደግ ጦሩን አሰማርቶ መንግስት ጦሩን አሰማርቶ ህዝብ ላይ ጦርነት አውጇል፣ ደም እየፈሰሰ ነው። ይሄም በአስቸኳይ መቆም አለበት የሚል አቋም አለን። የገቡትን ቃል ኪዳኖች መሙላት ማሟላት አለባቸው። እነኚህ ናቸው እምነት ገንቢ እርምጃዎች እና በዘገዩ ቁጥር የጥርጣሬው እየበዛ ይሄዳል። እነኚህ ጥርጣሬው ለማስወገድ ሸክሙ በርደኑ ስልጣን ላይ ባሉ ኃይሎች ላይ ያለው። እኛ ለምንድን ነው ይሄን መልስ ሰጥ ነው? ጥርጣሬ ሳይኖረን ቀርቶ አይደለም፣ ግን ትግሉን ያግዛል ብለን ስላመንን ነው። እንደዚህ አይነት ፖዚቲቭ የሆኑ እርምጃዎች ስልጣን ላይ ባሉ ኃይሎች ሲወሰዱ ደግፈን የበለጠ እንዲሰፉ መታገሉ ነው ትክክለኛው የትግል ስልት ብለን አምነን ነው ያልነው እንጂ ጥርጣሬ አይኖርንም ብለን አይደለም። ይኖራል። ጥርጣሬም እያለ የተገኙ አጋጣሚዎችን ሁሉ ፖዚቲቭሊ አይቶ ተቀብሎ ለበለጠ ድል፣ ለበለጠ የዲሞክራሲ መስፋፋት፣ ለበለጠ የፖለቲካ ህዳር መስፋት ወደ ሁሉ አቀፍ
የሰላምና የኮንፈረንስ መሄድ የሚያስመስሉታዎች እንዲኖሩ መታገሉ ይሄን አጣጫ ይዞ መሆን አለበት ብለን ስላመንን ነው። አው የሥርዓት ለውጥ ነው ባውን ሰዓት በመላ ኢትዮጵያ እየተጠየቀ ያለው በቀሮችም ላለፉት 2 አመታት ተኩል ይካሄድ የነበረው ትግል የሥርዓት ለውጥ ጥያቄ ነው። አውሁዴድ አሁን እየተከተለ ያለው መስመር ምናልባት መልካም ስሜቶች ጥሩ ነገሮች ይታያሉ። እነዛ ነገሮች ህዝብን ሙሉ በሙሉ ከልቡ ቆርጦ ወደ ትግል እንዳይገባ እንዳዘናጋው ብዙዎች ስጋት አላቸው። እንዲያነት መልካም ነገሮች ከልቡ ቆርጦ የሥርዓት ለውጥ እንዲመጣ የፈለገውን ህዝብ ከተቃውሞ እንዲታቀብ ያደርጓል የሚል በተወሰነ ደረጃ በአመጣጡን እስከ ሥርዓት ለውጥ ድረስ እስካልሄደ በአውንታዊ መልኩ አንቀበልም ብለው ልባቸውን ጠርቅሞ ይዘጉትም አሉ። ይሄ ስጋት ተገቢ ነው? ወል የስ ትግሉ ህዝቡን ለሀገሩ ባለቤትነት ህዝቡን ለስልጣን ማብቃት አለበት። ይሄም ዴሞክራሲያዊ የሆነ ሥርዓት በአገሪቱ እንዲገነባ የሚያስችል እርምጃዎች መወሰድ አለባቸው። ከዛ ባነሰ የህዝቡ ትግል ተሳካ ለማለት አይቻልም። የህዝቡም ትግል በጣም አማራጭና የሚፈልገው መንገድ ሰላማዊ የሆነ ሽግግር ቢደረግ የበለጠ ይመረጣል። ሰላማዊ ያልሆነ ሽግግር አይንታ ማለት አይደለም ግን ተመራጭ አይደለም። ዛሬ እነው ቪዲዮ ያሳዩ ያሉት ፍንጭ ለሰላማዊ ሽግግር ለዲሞክራሲ መስፋት ለዲሞክራሲያዊና ነጻ የፖለቲካ ውድድር በር ይከፍታል ብለን ነው የምናየው። የኛ ምላሽ እንዲህ አይነት ሁኔታ እንዲመጣ ለማገዝ ለመክፋት ነው ምላሽ ሰጠ ነው። ምርጫ እንግዲህ ቀላል ነው። አንዱ ምርጫ ወይ ምንም አይነት ከስልጣን ላይ ካለው ኃይሎች የሚመጣውን ምናልባት የሪፎርም ፍላጎት ዘግቶ